ዓለም ለምንድን ነው የሀገር ባህል ልብስ ያለበስከው? ለጠየቀኝ ጥያቄ መልሱ ይህን ጥያቄ ወደ አንተ ማዞር ነው። ስለዚህ ተመሳሳይ ነን ማለት ነው። አንተ ሩሲያ አሁን እጅግ በጣም የሚገርም ትልቅ መሳሪያ ነው የሰራችው። ሳርማት የሚባል መሳሪያ ሰርታለች። አሁን በአሜሪካ እጅ ያለው ቴክኖሎጂም ይህንን ሚሳኤል የመምታት እድል ዝቅተኛ ነው ወይም የለውም። ጀስት ሙሉ በሙሉ ክበቡት፣ አንድ ዝንብ እንዳይወጣ ከዚህ አንድ ዝንብ እንኳን እንደማታልፍ አድርጋችሁ ክበቡት እና ጀስት ጠብቁ የሚል ትዕዛዝ ነው ያስተላለፉት። ኢትስ ሚራክል ለእኔ የአምላክ ተአምር ነው። እንዴት አድርጎ እዚህ ምድርና ሰማይ የተገናኙበት ቦታ ላይ ኢትዮጵያን መሀል ቁጭ እንዳደረጋት እኔ ለመላው ጥቁር በጥቁርነት እኮ ነው እኔ ተናግሬ ያለው እስራኤል ሄድኩ ጊዜ ዴር ሱልጣን ገዳምን ኢየሩሳሌም ሆኜ ያንን ያየሁት እኔ በጥቁርነት። እስራኤል ከራሷ ብሔራዊ ጥቅም አንጻር ግብፅ በከፍተኛ ደረጃ የምታስፈልጋት ሀገር ነች። እስራኤል ከግብፅ ጋር ያላት ግንኙነት ደግሞ ስትራቴጂክ ነው። ገብቷል። አልፎ ተርፎ የኢትዮጵያ የሆነን ገዳም ጥንታዊ ገዳም በማናለብኝነት ግብፅ እንድትወርሰው ግን እስከ መፍቀድ ባሪያ መሆን ማለት ግን አይደለም። ይህ የቤተ ይስሐቅ ፕሮግራም ነው። ቤተ ይስሐቅ ዘወትር ቅዳሜ ከምሽቱ አንድ ሰዓት እስከ ሁለት ሰዓት ይቀርብላችኋል። ዛሬ ለየት ያለ ፕሮግራም ይዘንላችሁ የምንቀርበው ዓለም ከጎኔ ነው ያለው። እንደምታውቁት ዛሬ ዕለተ ቅዳሜ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ማግስት ማለት ነው። ነገ ደግሞ የትንሣኤው በዓል ነው። እንኳን ለትንሣኤው ዋዜማ በሰላም አደረሳችሁ እንላለን። ዓለም እንግዲህ እንደምታውቀው ነገ የትንሣኤው ዋዜማ ነው እና አለባበሳችንን እንኳን ትንሽ ቀየር አላደረግነውም። ዓለም ለምንድን ነው የአገር ባህል ልብስ ያለበስከው? ለአንተ ጥያቄ መልስ ከመስጠቴ በፊት ለመላው የክርስትና እምነት ተከታዮች በሙሉ ዛሬ ለዋዜማ እንኳን አደረሳችሁ፣ ነገ ደግሞ ታላቅ የትንሣኤ በዓል ይሆንላችሁ ላለው ለጠየቀኝ ጥያቄ መልሱ ይህን ጥያቄ ወደ አንተ ማዞር ነው። ስለዚህ ተመሳሳይ ነን ማለት ነው። አንተስ? እኔም እንግዲህ ልክ እንዳንተው ማለት ነው። እንደኔ ምን ቡናችን ደርሷል። እንኳን አብሮ አደረሰን። ፈንዲሻው እሺ፣ እዚህ ቀጥ ያዝ። ኦኬ ግማሽ እኔ ያለ ስኳር ነው። ሲወፍሩ አብሮ የሚመጣ ብዙ ጣጣ አለ። እኔም እንግዲህ ኪሎ እስኪጨምር ድረስ በስኳር ልጠጣ ብዬ ነው። ታንኪው፣ እናመሰግናለን። ላንቺም እንግዲህ ዓለም ዛሬ በሁለት ሀሳቦች ላይ ነው የምናጠነጥነው ብዬ ነው የማስበው። አንደኛው እንግዲህ በዓለማችን ላይ በከፍተኛ ሁኔታ ውጥረት ያነገሰው የሩሲያው ጦርነት ነው። በሩሲያና በዩክሬን መካከል ያለው ጦርነት ነው። እንግዲህ ዛሬ ደግሞ በሌላው አቅጣጫ ደግሞ ስንመለከተው የጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የተሰቀለበት ቀን ትንሣኤ ዋዜማ ላይ ነው ያለ ነው። በሁለቱ ነጥቦች ላይ ነው የምንወያየው ብዬ ነው የማስበው። እና እስቲ እንደው መጀመሪያ ስለ ሩሲያው ብናወራ፣ ሩሲያ አሁን እጅግ በጣም የሚገርም ትልቅ መሳሪያ ነው የሰራችው። ሳርማት የሚባል መሳሪያ ሰርታለች። እና እንደው ስለ እሱ እስቲ በእርግጥ ዓለምን ያንቀጠቅጣል ይሄ መሳሪያ? እንደው አቅሙስ ምንድን ነው? የአሁኑ ሚሳኤል ያው አህጉር አቋራጭ ሚሳኤል ነው። በአንድ ጊዜ
ከ10ና ከ10 በላይ የኒውክሊየር አረሮች ተሸክመው መሄድ የሚችል ነው። ይሄ ችሎታው ነው። ሌላው ልዩ የሚያደርገው ቴክኒካዊ እንትኑ ምንድን ነው? እስካሁን ድረስ ኢንተርኮንቲኔንታል ሚሳይሎች ልክ እንደ አውሮፕላኖች ናቸው። ለጦር ጀቶች ይመታሉ፣ በአየር ላይ ይመታሉ። ምን ያህል ሊሳካልሃል ገብቷል። አንድ ወገን አጥቂ ወገን ለምሳሌ ራሽያ ወደ አሜሪካ የኒውክሌር መሳሪያ ተኩሳለች ብለን ብናስብ ከተለያየ ቦታ ተኩሳለች፣ መሬት ላይ አቅራቢያ ካለ መሬት ላይ ከመሬት የሚወጣለ፣ ከአየር የሚወነጨፋለ፣ ከሰርጓጅ መርከብ የሚተኮሳለ ከባህር። እነዚህን ሁሉ ታቀናጅና ማነው አሜሪካ ደግሞ የራሷ ካፓሲቲ አላት። እነሱ ገና በህዋ ላይ ያሉ ማለት ነው። ሚሳይሎቹ ወደ ኢላማ እስኪደርሱ ድረስ ባለው ሂደት መምታት የምትችልበት እድል አላት። ገብቷል። አሁን እዚህ ውስጥ ጌሙ የሚሆነው ምንድን ነው? ከምትተኩሰው ውስጥ አብዛኛው እንዲያልፍ ነው ጥረት የምታደርገው። ተመተው የሚቀሩ አሉ እና አብዛኛው እንዲያልፍ ነው አንተ የምትጥነው። ስለዚህ የጠላት ራዳር ወይም ትራኪንግ ሲስተም ተከታትሎ እነዚህን በአየር መቃወሚያዎች መጥተው በአየር ላይ እንዳይጥሏቸው ለማድረግ የምትጠቀምበት የራስ መንገድ ይኖራል። ይሄኛው ሚሳኤል ግን ከዚህ ነፃ ነው። አሁን እንደተነገረ ከሆነ አሁን በአሜሪካ እጅ ያለው ቴክኖሎጂም ይህንን ሚሳኤል የመምታት እድል ዝቅተኛ ነው ወይም የለውም። በቀጥታ የታቀደለት ቦታ ላይ ያርፋል፣ ይሄዳል። አሁን ምንድን ነው አሁን አንዱ ሳይንቲፊክ እንትኑ አሁን የሰራችው ሚሳኤል ልዩ ባህሪ ከሁለት በአንዱ ወይም በሁለቱም ልተኩሰው ይችላል። የምድር ፖል አሉ፣ ሰሜንና ደቡብ፣ በሁለቱም በኩል ልተኩሰው ይችላል። አሁን እንግዲህ ፋርዘር ሳይንሳዊ የሚጠይቅ ነው። ኖርማሊ ሌላ ጊዜ እንደዚህ የሚቻል አይደለም። ምናልባት አንዱ ኳሊቲ አድርገው ያቀረቡት ይህንን ሚሳኤል ማለት ራሽያ ከሁለቱ ፖል በአንዱ ገብቷል ወይም በሁለቱ ልተኩሰው ትችላለች፣ በዛ በኩል ልተኩሰው ትችላለች ይችላል። ይሄ ማለት ሳይንሳዊ ትንተናውን ትተን ይሄ ማለት መሬት ላይ የተጠመዱ ራዳሮችም ሆኑ ሳተላይት ላይ የተጠመዱ ወይም በሳተላይት የሚሽከረከሩ ራዳሮች እና ትራኪንግ ሲስተሞች ዲቴክት ለማድረግ አይችሉም፣ ያስቸግራቸዋል። በየት በኩል እንደሚጠብቁት እርግጠኛ መሆን አይችሉም። አባባሪ ገብቷል። ከዚህ በፊት ያለው የሚሳኤል ሲስተሙ ፊዚክሱ አካሄዱ የታወቀ ነው። ስለዚህ ታውቀዋለህ፣ በየት እንዴት ይመጣል፣ እንዴት ይሆናል፣ ከዛ ምን ያርቆ የሚለው በሙሉ ይታወቃል። ስለዚህ እነዛን ሚሳኤሎች የሚመጡበትን መምጫ በር ታውቃለህ፣ የሚገቡበትን ከፍታ፣ ከዛ በኋላ ቆይተው ወደ መሬት እንዴት በስንት ደቂቃ ውስጥ ስንት ደቂቃ እንደሚፈጅባቸው እነዚህ ብሎ የታወቁ ናቸው። አሁን ለምሳሌ በዛ በባህረ ሰላጤው ጊዜ 90 ደቂቃ ነበረ ሳዳም ሁሴን ኢላማውን ተኩሶ ማለት ነው የተኩሰው እስከድ ሚሳኤል ሳውዲ አረቢያ ዳህራን ወይም ደግሞ እስራኤል እስከዚህ የ90 ደቂቃ ሂደት አለው። ስለዚህ ይህንን የ90 ደቂቃ ሂደት ዳይሴክት አድርገው ይከታተሉታል። እና እንትኑ ይሄ ምንድነው ለምሳሌ ፓትሪዮት ሚሳኤል የሚተኮሰው ኦልሞስት እዛ ሊደርስ ምናምን ሴኮንድ ሲቀረው እንትን ላይ የሚገጨው ማለት ነው። ልክ እንደዚህ ሁሉ እነዚህ አይሲቢኤሞች ሆነው እንደዚህ ሂደታቸው ይታወቃል። የዚህኛው ግን መምጫውን ማወቃቸው በሁለቱም ፖሎች ሊተኮስ የሚችል ከሁለቱም አቅጣጫ። ስለዚህ ቤት ይበጣል የሚለውን ጠብቆ አሁን በምናውቀው እስከዛሬ በተጠቀምንበት መንገድ ልጠብቀው የምትችለው አይደለም ነው አንዱ።
እንግዲህ ሁለተኛው ራሳቸው ፑቲን የተናገሩት ምንድነው? ተመሳሳይ አናሎጂ የለውም ነው፣ አይመሳሰልም። አሁን ካሉት የኢንተርኮንቲኔንታል ቦሊስቲክ ሚሳይሎች ጋር አዲስ ነው፣ አይመሳሰልም። የሚያመሳሰለው ነገር የለም። ስለዚህ ከዚህ በፊት ሌሎች አህጉር አቋራጭ ሚሳይሎችን የምትከታተልበት የምትመታበት እነዚያ በዚህ ባሉት መንገዶች ሁሉ እንትን ልትለው አትችልም፣ ልትመታው አትችልም፣ አትችልም። አዲስ ነው ስሪት ወይም ለጠላት ጸረ ሚሳይል ጥቃት እንደማይመች ሆኖ የተሰራ አዲስ ሳይንሳዊ ውጤት ነው ማለት ነው። እና አስከፊ የሚያደርገው 10 እና ከ10 በላይ የኒውክሌር አረሮች ቀጥቷል። እንግዲህ አረሮች ስንል ምንድን ነው ማለት ነው? የጦር ጫፍ ነው እንትን ምንለው። ዞሮ ዞሮ ምንድን ነው አንዱ የኒውክሌር አረር ምን ያህል ቲኤንቲ ይዟል? ይፍንዳ። ምሳሌ 1 ኪሎቶን ሊሆን ይችላል፣ 50 ኪሎቶን ሊሆን ይችላል፣ ገብቷል? 100 ኪሎቶን ሊሆን ይችላል፣ ገብቷል? ከዛም በላይ ይሆናል። ለምሳሌ አሁን 50 ኪሎቶን ይሄ ሂሮሽማ እና ነጋሳኪ ያወደሙት አይነት ማለት ነው። ግን በትንሽ ነገር ላይ ያን ያህል ቦምቡ ያን ያህል መሆን ሳያስፈልገው በትንሽ ሳይዝ ታምቆ የበለጠ ዲቫስቴቲንግ ሆኖ የተሰሩ ናቸው አሁን ያሉት ኒውክሌሮች። እና በአነስተኛ መጠን የነዛ ጥፍጥፍ የሚያክል የማጥፋት ኃይል ያላቸው ናቸው። ስለዚህ ምን ያህል ኪሎቶን ያላቸው አረሮች ምን አልተገለጸም እንጂ የተለያዩ 10 በላይ አረሮች ይይዛል። እነሱም ብቻ አይደለም የሚይዘው፣ እነዚህ የኒውክሌር አረሮች ብቻ አይደለም የሚይዘው፣ እንደገና ደግሞ ሌላ ኤግዛክትሊ የኒውክሌር አረር የሚመስሉ ግን የውሸት አረሮችንም ይዛል። አሁን ኢማጂን ለጠላት ምን ያህል አስቸጋሪ እንደሚሆን ስተኩሰው። እንግዲህ ዋናው ያንን ሚሳይል የምትመታበት ዋና ዓላማ እነዛን 10 የጦር ጫፎች ከጥቅም ውጭ ለማድረግ ነው። ገብቷል? አስር የኒውክሌር አረሮችን እኮ ይዘው ሲሄድ ምን ማለት መሰለ፣ 10 የተለያዩ ታርጌቶችን ይመታል። 10ሩም አንድ ቦታ ላይ ይወድቃሉ ማለት አለ። 10ሩ ለተለያየ ታርጌት የሚጫኑ ናቸው። በጣም ከባድ ሪሊ ከባድ ነው። ስለዚህ እነዚህን ሁሉ ለማክሸፍ ያለ እድል ተመልከት፣ ከሚሳይሉ ልዩ ባህሪ የተነሳ አሁን ቅድም ባለው ማለት ነው። እንደገና ደግሞ የኒውክሌር ወጀብ ይዞብን የሚመጣው ወደ ተለያየ ዓላማ እንትናቸው ጠበቀው የሚበተኑ ናቸው። እንደገና ደግሞ ከሚበተኑት ውስጥ ደግሞ የትኛው ነው የእውነት የትኛው ነው የውሸት የሚለው ደግሞ ዳይሌማ አለብን ማለት ነው። ስለዚህ በማንኛውም መመዘኛ አይታይም። ደግሞ በዚህ ላይ ከዚህ በፊት ባለው መንገድ ተከታትለን ልትመታው ጋራንቲ የለህም። እንደዛም ሆኖ ደግሞ ልትመታው ትችላለህ ተብሎ እንኳ ቢታሰብ ወይም ትሞክራለህ ቢታሰብ ከአስር በላይ የኒውክሌር አረሮች የሚይዝ ነው ለአስር ኢላማዎች። ከአስሩ ኢላማዎች ደግሞ የተቻለውን ያህል እመታለሁ ብለህ ስትል ውስጡ ደግሞ ሌሎች 3፣ 4፣ 5፣ 6 ሊሆኑ ይችላሉ። ኤግዛክትሊ የኒውክሌር አረሩን የሚመስሉ ግን አረር ያልሆኑ የውሸት ማወናበጃዎች ይዞ ነው የሚሄደው። የዚህ ሁሉ ዓላማ ምንድን ነው? በማንኛውም ዘዴ አገርን ከመጠቃት እንዳታድን ነው። እና ይህን በማድረግ ረገድ በጣም ትልቅ አቺቭመንት ነው። ስለዚህ ሩሲያ ብቸኛ ታጣቂ ናት በዚህ ረገድ አዲስ ግኝት ይዞ በመምጣት ብቸኛ ናት ማለት ነው። ሳይንቲፊካሊ በጣም ለየት ያለ ብቃት ያለው አውዳሚ የሆነ የአህጉር አቋራጭ ከአህጉር አህጉር የሚሄድ ከአፍሪካ ህንድ የምትመታበት ብትፈልግ ከህንድ አሜሪካንን የምትመታበት ከአሜሪካ ቻይናን መምታት አህጉር ከአሜሪካ አውሮፓ መምታት የምትችልበት ወይም አውስትራሊያን አህጉር ከአንድ አህጉር ወደ ሌላ አህጉር ድረስ ያኛ ሁሉ ርቀት ተጉዞ ኢላማውን ሊመታ የሚችል ሚሳይል የሚሰራቸው በጣም እና ይሄ ለየት የሚያደርገው ቭላድሚር ፑቲን በሀገራቸው ቴሌቪዥን ቀርበው ሚሊተሪው ነው የሚነግራቸው እና ከሙከራው ከአንዱ ያው ታውቃለህ
ራሽያ በጣም ሰፊ ሀገር ናት። ካንድ ክልሏ ወደ ሌላ ክልሏ ጫፍ ኢላማ ተዘጋጅቶለት ያንን ኢላማ በሚፈልገው መንገድ አውድሟል። ስለዚህ በጣም ነው የተደሰቱት ቭላድሚር ፑቲን እንደ ሀገሪቱ ጦራዊ ጠቅላይ አዛዥነታቸው እና ይሄ ምንድን ነው ያሉት የራሽያ መከላከያ ኃይሎች የውጊያ አቅምን የሚያፈረጥም እና ሀገራችንን ከማንኛውም የውጭ ስጋት ነፃ የሚያደርግ ነው ሲል አንዱ ባለስልጣን ደግሞ ምንድን ነው ያሉት ለኔቶ የተበረከተ ስጦታ ብለዋል። አሁን ከወቅቱ ሁኔታ አንጻር ሌላው ደግሞ ምንድን ነው ያሉት ራሽያን በተናኮል ጥሩ እንዳልሆነ እና ራሽያ ላይ የሆነ ነገር ለመቃጣት የሚፈልግ አገር ከመኖር እንደሚሰረዝ የሚያሳይ ሚሳይል ነው ያሉት እና ፑቲንም ብለዋል እንግዲህ የሀገራችንን ስጋት ላይ ለመጣል የሚያስብ ወገን ሁሉ ሁለት ጊዜ እንዲያስብ የሚያደርግ ነው ብለውታል። ስለዚህ እንግዲህ አሁን ፑቲን አሁን ፊት ለፊት ያለው ከዩክሬን ጋር እያደረጉ ያሉት ጦርነት የአውሮፓ የዜና ምንጮች አብዛኛዎቹ ፑቲን ተሸንፈዋል የሚል ዜናዎችን ነበር ይዘው የቀረቡ ያሉት። ሁኔታዎቹ በታሰበው ጊዜ ጦርነቱ ማለቅ አልቻለም። ፕሬዚደንት ዘለንስኪ ደግሞ ሰሞኑን ለረጅም ዓመታት 10 ዓመት አካባቢ የመዋጋት አቅም አለን ምናምን እያሉ ዜናዎቹን እያወጡ እያወሩ ነበር እና አሁን በምን ሁኔታ ላይ ነው ያሉት? እንደተባለው ረጅም ጦርነት ያስኬዳል ወይስ ሩሲያኖች እንደሚናገሩት ከሆነ ጦርነቱ ማብቂያ ጫፍ ላይ ደርሷል? እውነቱን ያው እውነቱ ስንነጋገር ጦርነቱ ራሽያ ባሰበችበት መንገድ አልሄደም ብለው ከሚያምኑት ውስጥ ነኝ። ምክንያቱም የተጠበቀ ብሊስክሬግ ነው። ሶስት አቅጣጫ የገባችው ክሩዝ ሚሳይሉ አለ፣ የጦር ጀቱ አለ፣ ኦቨርዌልሚንግ ነው። እነዚህ ነገሮች ተጨምረው ራሽያ በጣም በአጭር ጊዜ ራሷ ኪየቭን ዋና ከተማዋን ጭምር እንደምትቆጣጠር ነበር የተነገረው። ኢንፋክት ይህን የሚሉት ምዕራባውያን ናቸው። ይህ እንዳይሆን ለማድረግ ግን ዝም ብሎ እንደማይመለከት ለማድረግ እንደሚሰሩ ግን ተናግረው ነበር አስቀድመው። አሁን እንደምትመለከተው ጦርነቱ ራሽያ ዩክሬን ውስጥ የጀመረችው ምን ብላ ነው የምጠራው፣ እሷ ልዩ ወታደራዊ ዘመቻ ይባል እንጂ ውጊያው በራሽያና በዩክሬን መካከል ግን አይደለም። ውጊያው በራሽያና በኔቶ መካከል ነው። አሁን የማታየው የጦር ጀት አይስ አልሰጡም እንጂ ለዩክሬን ከዛ መለስ ያለውን ነገር ሰጥተዋል። ቭላድሚር ፑቲን ወይም ራሽያ የሰጠችውን የኒውክሌር ማስጠንቀቂያ ችላ በማለት አሁን ከባድ መሳሪያዎች ጭምር ሰጥተዋል። ሃዊትዘር የሚባለው ካንን የሚተኩ መድፍ ማለት ነው። ይሄ ከባድ መሳሪያ ነው፣ የማጥቂያ መሳሪያ ነው፣ የመከላከያ መሳሪያ ነው። ለምሳሌ የአውሮፕላን መከላከያ አለ አይደል? እሱ መከላከያ ነው። ይሄ ከባድ መሳሪያ ነው። ሄሊኮፕተር ከባድ መሳሪያ ነው። የጦር ሄሊኮፕተሮች ማለት ነው። በተለይ በእግረኛ ውጊያ ላይ ትልቅ ሚና ነው ያላቸው። ሁለተኛው አሁን አሜሪካ ከሰጠችው ውስጥ ይሄ አርትለሪ ራዳር ሲስተም ያለችው የጠላት መድፍ ሲተኮስ እሱም በመጠቀም የተተኮሰበትን ቦታ መጠቆም የሚችል ከየት እንደተተኮሰ መድፉ ይሄ ከባድ ነገር ነው። አሁን እኔ በከፊል አባቴ መድፈኛ ነው የገብቷል። የጠላት መድፍ የቱ ጋር እንዳለ ካወቅ ወይም እንትኑ ፍንትዋ የሚያሳይ መረጃ የሚሰጥ ከሆነ አሉ የቦታውን ርቀት ዲግሪውን ምናምን ማሰር ነው እዚህ እና ትተኩሳለህ ማለት ነው። ስለዚህ አሁን አይተህ እንደሆነ የእሳት ግድግዳ ነው የራሽያ ትልቁ ፓወሯ፣ መድፍ ነው ግድግዳ ሰርተው ነው የሚተኩሱት። ስለዚህ አሁን ያንን ቦታ የሚጠቁም ከሆነ የጠላት መድፎችን በኢላማ ትከካዋለህ ማለት ነው። ስለዚህ አንዱ መድፈኛ እንዳይታወቅ ማድረግ አለብን። ለዚህ ነው ቃኝን በመድፍ መግደል የሚኖርባናል። ገብቶሃል? አስተኳሽ
የመድፍ አስተኳሽን በመድፍ ልትገሉት ይችላል። እሱን አያየ እዚህ ጋር ምቱ የሚለው the same thing የመድፉን ቦታ የሚጠቁም ሰው ሊጠቁም የሚችል ሁኔታ ካለ እሱ መምታት አለበት። ስለዚህ ይሄ ለዩክሬኖች ትልቅ አቅም ነው። ይሄንን ነው ይላከቱ የ800 ሚሊዮን ዶላር የጦር መሳሪያ እርዳታ ብላ ማለት ነው። እንደዚሁም ደግሞ እነዚህ ካሚካዝ ይሄ አጥፍቶ ጠፊ 300 እንትን ይሰጥቻ 300 ድሮንስ አየህ፣ እነዚህ ፈንጂ ይዘው ቦምብ ይዘው ማለት ነው ፈንጂ ይዘው ወደ ታሰበላቸው ኢላማ ሄደው ኢላማ ላይ የሚወድቁ ናቸው። ስለዚህ ከባድ ገዛ ያደረጉ እንደገና የአውሮፕላን ፓርቶች እንደገቡ ነው የምንሰማው መለዋወጫዎች። ይሄ ራሽያ አይሆንም ካለች ውስጥ ነው እነዚህ መለዋወጫዎች ገቡ ማለት ከመሬት ለመነገ የራሽያ የጦር ጀቶች ሆነው በመለዋወጫ አጥረት የቆሙ የጦር ጀቶቻቸውን እንዲያሰሩ ወደ ስራ ለማስገባት የሚያስችላቸው ናቸው። እዚህ ድረስ ዘልቆ ከፍተኛ እርብር በማድረግ መሳሪያ እየቀረቡ ነው። ጸረ ታንክ ጸረ ብረት ለበስ እንደዚሁም ደግሞ በቅርብ ርቀት ላይ ያሉ ያለን የጠላት ጀቶች የሚመጡ እንደ ስቲንገር የመሳሰሉትን ያቀረቡ ነው ያሉት። እና ይሄ ሁኔታ ለዩክሬን እንደገና መረጃ መስጠት አሜሪካ አሁን የጦርነቱን ሁኔታ አወር በአወር ሰዓት በሰዓት መስጠት ጀምራለች። ገብቷል? እንዲህ አንዱ እኮ ሰርፕራይዝ ነው አይደል? በጦርነት ውስጥ አንዱ አለመታየት ነው ወይም አለመጠበቅ ነው ድል የሚያጎናጽፈው። ምንም ኃይል ይዘበት መጣ፣ በዚህ በኩል ተንቀሳቅሷል፣ እንደዚህ ኃይል ነው የመጣው፣ እናንተ መረጃ ስጡ፣ አንተ ማድረግ አለብን ታደርጋለህ። ስለዚህ አክቹዋሊ ጦርነት ውስጥ የጎላ ሚና እየተጫወቱ ነው። እርዳታው ከካናዳ ይመጣል፣ የጦር መሳሪያው ከእንግሊዝ፣ እንግሊዝ ደግሞ ጸረ መርከብ ሚሳይሎች ነው የሰጠችው። ገብቶሃል? ከምጥራልኝ ሌሎች ሀገሮች ኢቭን እነ ስዊድን እነዚህ ሁሉ የተለያየ መሳሪያ እየሰጡ ነው። ኖርዌይ ለምሳሌ የኖር አንድ እቀይረዋለሁ የምትለውን የአየር መቋሚ ልካለች። እነዚህ ደግሞ ታንክ የላክ ስሎቫኪያ ታንክ ከባድ መሳሪያ ነው። ገብቷል? በዚህ እንዲህ አይነት ተሳትፎ ስላደረጉ በመረጃ ኪ ነው። ለምሳሌ መረጃ አሜሪካ ጦርነቱን በሳተላይት ትከታተላለች። ስለዚህ አስፈላጊውን ትኩስ መረጃ ትሰጣለች ለዩክሬን። ጦርነቱ የተራዘመበት ምክንያት አንዱ ወይም ዋና ይሄ ነው። አባባል ገብቷል? ስለዚህ ቴክኒካሊ የሁለት እኩያሞች ጦርነት እስኪመስል ድረስ ማለት ነው ያለ ሁኔታ። እንደውም የቱርኩ የሩሲያው መከላከያ ሚኒስትር ጀነራል ናቸው አይደል? ሾጉ ይባላሉ። ይሄንን በይፋ መግለጫ ሰጥተዋል። ምዕራባውያን ወይም ኔቶ ሆም ብሎ ጦርነቱ እንዲራዘም እያደረገ ነው። ገብቷል? እንደዚሁም ደግሞ የቱርክ ፕሬዚደንት ኤርዶጋን ኔቶን አውግዘዋል። ምዕራባውያን ሆም ብላችሁ ጦርነቱ እንዲራዘም እያደረጋችሁ ነው። ገብቷል? አሁን ይህ የምታየው ጦርነት የራሽያና የዩክሬን ጦርነት ነው። ጦርነቱ በተራዘመ ቁጥር ግን ምን ይመጣል? የጦርነቱ መራዘም ዓላማ ኤርዶጋን እንደገለጸው ሶቪየት ህብረትን ለማጥቀቅ ነው። ማነው? ሩሲያን ለማጥቀቅ ነው። ሩሲያን እንግዲህ እያንዳንዱ ጥይት ሀብት ነው። ከፍተኛ ማዕቀብ ርብርብ የተደረገባት ሀገር ነች። በዛ ላይ ደግሞ ጦርነቱን ባራዘምከው ቁጥር የሁሉ ሰራዊት፣ ሎጂስቲክ፣ እያንዳንዱ ነገር አለ። አሁን ራሽያን አጣብቂኝ ውስጥ የመክተት ወይም ራሽያን የማጥቃት ነው ጦርነቱ የምታራዝ ነው። ግን ምን ኮስት አለው? ኢንሁማን ነው። ገባ? እዚህ ውስጥ አሁን ምዕራባውያን የሚፈልጉት እንደነገርኩ ፍጹም አሸናፊነትን ነው። ለምን ከመነሻው የምናገረው አሁን የመወገድ ጥያቄ አይደለም። ሩሲያ ኔቶ በቀድሞ ምስራቅ አውሮፓ ሀገሮች ውስጥ መስፋፋት የለበትም፣ አልፎ ተርፎ በቀድሞ የሶቪየት ሪፐብሊኮች ውስጥ እና የተሰጠን ቃል ተጥሶ ይሄ እየተደረገ ነው ያለው። አሁን ደግሞ ይባስ ብሎ ዩክሬን ማለት አንደኛው ሁለቱ ወንድማማች ህዝቦች ናቸው፣ የስላቭ ህዝቦች ናቸው። ገብቷል? ከሞስኮ በፊት የእነዚህ ህዝቦች ዋና ከተማ ኪየቭ ነው። በታሪክ ወደኋላ ስትመለከት
እና ኦልሞስት አንድ ህዝቦች ናቸው። ምንም ይሄ ታሪካቸው የሚያመለክተው በሶቪየት ህብረትም ውስጥ አንድ ላይ የነበሩ ሀገሮች ናቸው። ቋንቋቸውና እዚያ ያሉት ራሽያኛ በብዛት የሚነገርባት ሀገር ናት። አሁን እነዚህ ዩክሬን ጋር በሚመጡበት ጊዜ ራሽያ ኔቶ ደግሞ ብላክ ኤንድ ዋይት ጠላት አድርጎ አስቀምጧታል። ስለዚህ ጠላትነቱን ሴንተር አድርጎ ጠላት ብሎ የመጨረሻ መውጫ በር ላይ በቃ ዩክሬን ሲመጣ ለደህንነቷ ዋስትና መጠየቅ ወይም የደህንነት ስጋት ቢያድርባት ሩሲያ የሚያስገርም አይደለም። ይህንን አግባብ ወስዶ ዛሬ የሚባሉትን ነገሮች ከጦርነቱ በፊት ማድረግ ይቻል ነበር። ለምሳሌ ዩክሬን የኔቶ አባል መሆን እንደማትፈልግ ህገ መንግስቷስ ማስቀመጥ እንደምትችል ማለት ይችል ነበር። ዜሌንስኪ እኮ አሁን ይህን እያለን ያለው ዜሌንስኪ ይህን ከማለቱ በፊት ጦርነቱ መጀመሪያ እንደተጀመረ ሊጀመር አካባቢ በለንደን የዩክሬን አምባሳደር ዩክሬንም ምንም ኢንቴንሽን የላትም የኔቶ አባል መሆን ይህንን ማረጋገጥ ብለው ተናግረ ነበር። ይሄ ሁኔታውን ሊያቆመው እንደሚችል ታምኖበት በትልቁ የተወራ ዜና ነበር። ወዲያውኑ ዜሌንስኪ አስተባበሉ። እንዲህ አይነት አቋም የለንም እኛ እንዲህ ለማለት ፈልጎ አይደለም ብሎ የዩክሬን መንግስት አስተባበለ። አሁን ይሄ ሁሉ እልቂት በሰው ላይ ብቻ የደረሰው አይደለም፣ ዓለም ላይ የደረሰው ወደፊት አሁን በቀምና ሁላችሁ እየሰማን የሚሄደው የኢኮኖሚ ድቀት ከእሱ ጋር ተያይዞ ብዙ አይነት ቀውስ ነው ሊመጣ የሚችለው። አሁን ለምሳሌ ብዙ ረሃብ በከፍተኛ ደረጃ ይስፋፋል ተብሎ የሚጠበቀው እንደ ኢትዮጵያ ባሉ ሀገሮች እኛንም ጨምሮ፣ እነዚህ ሁለቱ ትልልቅ ስንዴ አምራች ሀገሮች ናቸው፣ ትልልቅ የእርሻ አቅራቢዎች ናቸው፣ የማዳበሪያ መስሪያ ዋነኛ ጥሬ ነገር አቅራቢ ሩሲያ ናት። ይሄ ሁሉ ሳይሆን በፊት ይህን በማድረግ ዩክሬን እንኳ ይህን ጦርነት ማስቆም ትችል ነበር። በለንደን የዩክሬን አምባሳደር ይህን ያሉትን ዜሌንስኪ አስተባብሏል። አሁን ግን ዋይ ሬዲ ይላል አባባል ይቆጣል። ስለዚህ እዚህ ውስጥ የምናየው ነገር ምንድን ነው? ይህን ጦርነት አይፈልጉትም ነበር ለማለት እኔ በጣም ነው የምቸገረው። ስለዚህ ይሄ ጦርነት እንዳያበቃ ሩሲያን ለማዳከም ለማሸነፍ አባወርጉታል ከቱም ስጋት እንዳትሆን ለማድረግ ነው በሚያደርጉት ፍልሚያ። መስዋዕትነቱ የሚቆጠረው ግን ልባር በዩክሬን ህዝብ ላይ ገባ፣ በዩክሬን ህዝብና ሀገር ላይ ነው። አሁን በዚህ ሰው ሊተቸኝ ይችላል፣ መንግስታቸው ህዝቡን አሳልፎ ሰጥቷል ብዬ ነው የማምነው። አሁን በጦርነቱ መካከል የሀገሪቱ መሰረተ ልማት አብዛኛው ወድሟል ተብሎ በሚታመንበት ባለፈው ተነገ ከ500 ቢሊዮን ዶላር በላይ ነው። አሁን ፋስት ወደ 1 ትሪሊዮን ዶላር እየተጠጋ ነው። በሀገሪቱ ላይ እየደረሰ ያለው የመዋቅር የመሰረተ ልማት የህንፃ የድልድይ የተለያዩ ተቋማት ማምረቻ ተቋማት እነዚህ ውድመቶች ማለት ነው። የሰውን እንኳ ትተ ከ5 ሚሊዮን በላይ ህዝብ ተፈናቅሏል። 44 ሚሊዮን ከሚሆን ህዝብ ውስጥ ይህ ሁሉ ጉዳት ከደረሰ በኋላ አሁን በሁለቱ ሀገሮች መካከል የሚደረደር የመጀመሪያ የሰጠው ነገር አንቀበልም፣ ይህንን ህገ መንግስታችን እንቀበል እንችላለን፣ ዋስትና የሰጠን የሚል ነገር ነው ያቀረበው። ይሄን ማለት አይችልም ነበሩ የጦርነቱ ከመነሳቱ በፊት ይችል ነው። አዎ አሁን እዚህ ጋር አንድ ነገር ስትናገር የሩሲያ አጋዥነ የምንድነው እያሉ ይሉሃል እንጂ የማንኛውም አገር መሪ የመጀመሪያ ኃላፊነት የህዝቡን የራሱን ህዝብ ጥቅም ማስከበር፣ የራሱን ህዝብ ሰላምና ደህንነት ማረጋገጥ። ስለዚህ የዩክሬን መንግስት አሁን ማን ይሙት ከሩሲያ ጋር ጦርነት ተጋጥሞ ሊያሸንፍ ነው መጀመሪያ ለጦርነቱ ዝግጁ የሆነው ወይስ ጦርነቱ በዚህ መልክ እንደሚካሄድ ግንዛቤ ነበረው? በዚህ መንገድ ተካሄዶ በዚህ ስናደርግ ይሄ ይመጣል፣ ከዛ በኋላ ቶታሊ ሩሲያ ምዚ ልትሸነፍ ትችላለች፣ እኛም ወደ ምዕራብ እንገባለን፣ የሩሲያ እንትንነት የሚል ምክር አለ የሚል ጥያቄ ብታነሳ ነገ ሊጠየቅና ሊያስጠይቀው የሚገባ ነገር ነው። ለምን አሁን የሞቱ ለምሳሌ ማሪዮፖል የምትባለው ከተማ ውስጥ ብቻ ከ20 ሺህ በላይ ሰላማዊ ነዋሪዎች ሞተዋል። በጣም በዲሞክራሲያዊ መንገድ የመረጡት መሪ ነው አይደለም። ኦኬ፣ ሌላ ሰው ደግሞ ልክ ነው ለነገ መብታቸው ነፃነታቸው ነው የቆመው ሊል ይችላል። እኔ እዚህ ላይ መወሰን አልችልም፣ የራሴን አመለካከት ነው የምገልጸው። ይሄ ጦርነት ግን በማንኛውም መመዘኛ መካሄድ አልነበረበትም። በድርድር ሊፈታ ይገባ የነበረ ነው። ስለዚህ በድርድር ለመፍታት ግን አልፈልጉም።
እንትን ወደ ጦርነቱ ስንመጣ አሁን ያለው ሁኔታ ምናልባት ቭላድሚር ፑቲን ለመጀመሪያ ጊዜ ፈገግ ያሉበት ጊዜ ነው ማለት ይችላል። ምክንያቱም የዚህ ጦርነት ትልቅ ፕራይዝ ማሪዮፖል ከተማ ማሪዮፖል ከተማ ደቡብ ምስራቅ የዩክሬን ግዛት ነው። አዞቭ የሚባለው ባህር የወደብ ከተማ ነው። ደጋግመ ከዚህ ፊት እንደተናገርነው እነዚህ ሁለቱን ሪፐብሊኮች ሉሃንስክ እና ዶነትስክ ከዶነትስክ ሪፐብሊክ ጋር ኩታ ገጠሙ። ሉሃንስክ እና ዶነትስክ ዶንባስ ውስጥ ያሉ ሁለት ትልቅ ግዛቶች ናቸው። አሁን ራሽያ በዚህ ጦርነት ከተሞች ሁለት ከተሞች እንዲያዘች ነው አሁንም አቅም እና አሁን በከፈተችው የምድር ውጊያ ሁለት ከተሞችን እንደ ቀናት ነው ማቅረብ እና ይህም ራሱ ትልቅ ክሬዲት ነው ለሞስኮ። ገብቷል። አሁን እነዚህ ሁለት ሪፐብሊኮች እዚህ ጋር ሉሃንስክ አለ፣ ዶነትስክ አለ፣ ማሪዮፖል ከዶነትስክ ጋር ተያያዥነት አለ። የተለያዩ አነስተኛ ከተሞች አሉ። አሁን ገባ ማለት ነው። እዚህ ጋር ኩታ ገጠም ሆነ። እዚህ ጋር ከዶነትስክ ቀጥለ ማሪዮፖል አለ። ከማሪዮፖል ቀጥለ ማን አለ? ኬርሶን። መጀመሪያ ራሽያ የማረከችው አይታል እንዴት እንደተያያዙ። ከኬርሶን በታች በስተደቡብ ማን አለ? ያ የክሬሚያ ልሳነ ምድር ሉክ ትልቅ ቪክትሪ ነው ይሄ ለሩሲያ። እና ይህንንም የራሽያው መከላከያ ሚኒስትር ሾጉ ለቭላዲሚር ፑቲን ነግሯል። በዛሬው ዕለት ሰር ማሪዮፖል ከተማን ሙሉ በሙሉ ተቆጣጥረናል፣ የቀረ ነገር ቢኖር አቮስታል ነው በሚባለው ግዙፍ ብረታ ብረት ፋብሪካ ውስጥ የመሸጉ ብቻ ናቸው። እዛ ውስጥ ገብተው አንወጣም እጅ አንሰጥም ብለው ያሉት እነሱ ብቻ ናቸው። ሌላው ማሪዮፖል ምን ሆኗል? ፉሊ በእኛ እና የእርሶን ትእዛዝ ነው የምንጠብቀው አሉ። እንግዲህ አሁን ምንድነው ይሄ አቮስታል የሚባል የብረታ ብረት ፋብሪካ በዘመነ ሶቪየት ህብረት ጊዜ የተሰራ ነው። አንዳንዶቹ ሰባት ሌሎቹ ደግሞ እስከ 10 ካሬ ኪሎ ሜትር ስፋት እንዳለ ይገልጻሉ። እና በርካታ ህንፃዎች የያዘ ነው። አዞቭ ባህር ጋር ተያይዞ ደግሞ የራሱ ወደብ አለው። ምርቱን ወደ ውጭ የሚልክበት የሚቀበል 10 ሚሊዮን ቶን ብረት ለአውሮፓ ይሸጥ ነበረ። ግዙፍ እንትን ነው። ወደ አንደርግራውንድ በምትሄድበት ጊዜ ይሄ ያሉት የመተላለፊያዎቹ ጥልፍልፍነት ምንድን ነው የሚባለው? ማሳለጫ ነው የሚመስል አታል መኪናዎች፣ እንደዚህ አይነት እንትን ነው። በጣም ሂውጅ ካምፓኒ። አዎ፣ ኢቭን ኒውክሌር እንዲቋቋም የኒውክሌር ጥቃት እንዲቋቋም ተደርጎ የተሰራ ነው ይባላል። ራሽያ እየደበደበች ነው በነገራችን ላይ። ኤግዛክትሊ ኦል አውት ባይሆንም በመድፍ ይሄ ደግሞ ብሎክ ባስተር የሚባል ቦምብ አለ። ባስተር እሱ ምንድን ነው? ስትጥለው ከላይ ወደ ውስጥ 6-7 ሜትር ያክል በስቶ ይገባና ዲሌ ነው ቆይቶንም እንትን የሚፈነዳው። አዎ። ለምንድን ነው የዛን ህንፃ ስራ መሰረት ለመጣል ነው ይህን ሁሉ እያደረገች ነው። እና እዛ ውስጥ ያለ ሲፋለም የነበረ መጨረሻ ላይ እዛ ውስጥ የሙጥኝ ያሉ ቁጥራቸው እስከ 2500 የሚገመቱ አንዳንዶች ከዛም በላይ ሊሆኑ ይችላሉ የዩክሬን ባህር ኃይል አባላት ናቸው። ስድስተኛው ምናምን ብርጌድ የሚባለው ነው። የእነሱ አለቃ ወጥቶ ለዓለም ተናግሯል። ምግብ በጣም የለም፣ 500 ያሉ ቆስሎብናል በዚህ ድብደባ፣ የውሃ እጥረት አለ፣ በአጠቃላይ ጣፈንታችን በቋፍ ላይ ያለ ነው። እንደው ለሰዓታት ብቻ ነው የቀረን ባይባል እንኳ ከቀናት የበለጠ እድሜ የለንም። እና የሆነ ሶስተኛ ወገን በዚህ ጉዳይ ጣልቃ ገብቶ ከዚህ ወጥቶ ይረከበል እንጂ እጃችንን ለሩሲያ አንሰጥም በቀጥታ ተቀብላ የምታደርገውን እኛ ነን የምናውቀው የሚል አቤቱታ አሰምቷል። ድረሱልን የሚል ማለት ነው። እና አሁን ይሄ ማሪዮፖል ድል ለቭላዲሚር ፑቲን ሲነገር የሰጡት መልስ ምንድን ነው? እንዳትተኩሱ፣ ስቶርም እንዳታረጉት የብረታ ብረት እንትኑን ማለት ከዛ በኋላ መጨረሻ ሲሆን እነሱን ባሉበት ባይ ዘ ወይ 1000 የሚሆኑ ሰላማዊ ሰዎችም አብረው እዛ ውስጥ ቅጥቀጣ ማለት ነው። ከአየር ከባህር ከበምን
በመምታት ያው ያልቃሉ ማለት ነው። እንደዛ ታድርጉ አሉ ብላድሚር ፑቲን። ጀስት ሙሉ በሙሉ ከበቡት፣ አንድ ዝንብ እንዳይወጣ ከግቢ አንድ ዝንብ እንኳን እንደማታልፍ አድርጋችሁ ከበቡት እና ጀስት ጠብቁ የሚል ትዕዛዝ ነው ያስተላለፉት። ስለዚህ እዛ ውስጥ ያሉት በምግብም ሆነ በተለያየ እጥረት ቀስ ቀስ እያሉ ሊወጡ ይችላሉ። መውጣታቸው የግድ ይሆናል። እንዲያውም ምንድን ነው የሚባለው፣ በዚህም ቢሆን በዚያም ቢሆን ሞት ነው የሚጠብቃቸው። ስለዚህ ከሱ ዞሮ ዞሮ እጃቸውን መስጠቱ የመጨረሻ አማራጫቸው ይሆናል። ሁለት ድል ማለት ይቻላል። አንድ በመሳሪያው የተገኘው ድል ነው፣ ሁለተኛው ደግሞ ይሄኛው ማሪዮፖል ነው። አሁን እዚህ ድረስ ከሆነ እንደነገርኩ እንግዲህ የጦርነቱን የመጨረሻ ዓላማ አላቅም። አሁን የዶንባስን ሙሉ በሙሉ ማስለቀቅ ነው። የተወሰነው የሉሃንስክና ዶነትስክ ክፍል ከጦርነቱ በፊት ያው ደጋግመን እንደተናገር ነው ሰፊውን ቦታ ይዘው የነበሩት የዩክሬን መንግስት ነው። ወታደራዊ አስተዳደር ውስጥ ነበሩ። አብዛኛው የሉሃንስክና ዶነትስክ ቆዳ ስፋት በእነሱ የተያዘ ነበር። በቃላችኋ ላይ ነው ዶነትስክ ሪፐብሊክ እና ሉሃንስክ ሪፐብሊክ የተባለው። አሁን ሩሲያ የከፈተችው የእግረኛ ውጊያ ዘሆል ዶንባስን ነፃ ማውጣትና ፉሊ የሁለቱ ሪፐብሊኮች ግዛት ማድረግ ነው እና ከዚህ አንጻር ራሽያ እንደምታቀርበው ገና በፊት 93% የሉሃንስክ 93% ቦታውን ይዟል። የዶነትስክ ግን 56% ብቻ ነበር፣ 44% በዩክሬኖች ነበር። ስለዚህ አሁን በጦርነቱ ደግሞ እነዚህ ሁለት ከተሞች ያዙ ሲባል ለውጦች አሉ ማለት ነው እና ዶንባስን ሙሉ በሙሉ ነፃ ማውጣት እንዳለ ይህን ግዛት ከማሪዮፖል ጋር ተያያዘ ማለት ነው። ማሪዮፖል ብሎ ኬርሶን፣ ኬርሶን ደግሞ በስተ ደቡብ ከንትን ጋር የተሳሰረ ነው ከልሳነ ምድር ውስጥ ከክሬሚያ ጋር። አሁን ለውጊያው ክሬሚያ ያላት ጦር ቀጥታ የውጊያው አካል መሆን ይችላል ማለት ነው። ገብቷል። ስለዚህ ትልቅ ብሎክ ትልቅ ግዛት እንትን ብሏል። እንግዲህ የውጊያ ዓላማዋ ማካይሎቭ የሚባል ደግሞ ግዛት አለ ከኦዴሳ በስተምስራቅ 120 ኪሎ ሜትር ርቀት ላይ። እሱ ሌላ ኢላማ ነው፣ በቋሚነት እየደበደበች ነው። እሱን ከያዘች ደግሞ ከነ ኬርሶን መሀል ካሉት ትናንሽ ከተሞች ጋር ከእሱ ጋር ትያያዛለች ማለት ነው። ኬርሶን ደግሞ ከሞልዶቫ ያች ጎረቤትየዋ ከእሷ ተገንጣይ ስሙን አሁን መጥራት አልችልም፣ ተገንጣይ ግዛት አለች። ከዛ ተገንጣይ ግዛት ጋር ይያያዛል፣ ድንበር ነው፣ ቀጥታ ይያያዛል። ይሄ ተያያዘ ማለት እዛ ተገንጣይ ግዛት ላይ ደግሞ የሩሲያ ወታደሮች አሉ። ሞልዶቫ ራሷ ወደ የኔቶ አባል እኔ አልሆንም እሱን አልፈልግም ግን የአውሮፓ አባል እሆናለሁ ብላ አመፅ ላይ ያለች ነች እና ኦልሬዲ በፊት አንድ ግዛት ተገንጥሎባታል። ተገንጥሎ ከሩሲያ ጋር የወገነ ነው። የሩሲያ ወታደሮች እዛ አሉ። ማይኮላቭን ሩሲያ ከያዘችው ወደ ታች ኦዴሳ ነው የሚቀረው። ገብቷል። ኦዴሳን ይዘህ በማይኮላቭ ደግሞ ከሞልዶቫ ጋር ስለሚገናኝ ከዛ ተገንጣይ ድንበር ጋር ሲገናኙ እዛ ደግሞ የራሽያ ኃይል አለ። ከኒሲ እንትኑን እንደዚህ አይነት አካሄድ ያለው ይመስላል ጦርነቱ። ይህ የቤተ ይስሐቅ ፕሮግራም ነው። ቤተ ይስሐቅ ዘወትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት ይቀርብላችኋል። ፕሮግራማችን አላለቀም፣ ካፍታ በኋላ ተመልሰን እንመጣለን። ይህ የቤተ ይስሐቅ ፕሮግራም ነው። ቤተ ይስሐቅ ዘወትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት ይቀርብላችኋል። አሁን ተመልሰን መጥተናል። አሁን ደግሞ የምናቀርብላችሁ የዴር ሱልጣን ገዳምን ነው። አለም፣ እንግዲህ አንተ እስራኤል ውስጥ ነበርክና የዴር ሱልጣን ገዳምን የማየት እድሉ ገጥሞሃል። አሁን ደግሞ በቅርቡ በግብፅና ኢትዮጵያኖች መካከል የይገባኛል ጥያቄ የነበረበት ነበር እና ግብፆች የእነሱን ባንዲራ ቀለም ቀብተውታል እና ይሄ ደግሞ ኢትዮጵያኖችን አስቆጥቷል። አሁን በሆነ ፕሮግራም ላይ እንዳየሁት ከሆነ ምንድነው የተፈጠረው? ነጠላ የለበሱ እናቶች እና የእስራኤል ወታደሮች በኢብራይስጥ ቋንቋ እየተነጋገሩ ያው እኔ ስለማልሰማ ምን እንደሚሉ አልገባኝም፣ ግን ጥያቄው ከፍተኛ ጭቅጭቅና ንዝርክ የነበረበት ነው እና ይሄ ስፍራ እንግዲህ የጎለጎታ የምንለው ስፍራ ወይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት እና ትንሣኤው ያየነበት አካባቢ ነው እና ይሄ ለእኛ ለኢትዮጵያኖች ያለው ፋይዳ ምንድን ነው? እንዴት ስታየዋለ? እንደው ዴር ሱልጣን ገዳምን ቅጥር ከውጭ ቢያንስ
የግብጽን ባንዲራ ቀለም እየቀቡት ነው የሚለው ያናድደኛል፣ ያስቆጣኛል ብቻ ሳይሆን አንዳንድ ጊዜ እንደ ሱሳይድ ቦምበር ተጋጭተው የሆነ ነገር አድርገው ሞት የሚያሰኝ ነገር ነው። እና ግብጽ የኢትዮጵያ መሰረታዊ ጠላት ነው። የኢትዮጵያ የተፈጥሮ ጠላት ናት ልል ይችላል። ዴር ሱልጣን ገዳምን ግብጽ የራሷ ልታደርግ የምትችልበት የቀረው ማለት ነው። አብዛኛውን የዴር ሱልጣን ገዳምን በህገ ወጥ መንገድ በእጇ ይዛ በህግ የተያዘ ጉዳይ ያለ ሁኔታ እንዳይቀየር በሚል የህግ አግባብ ይዛ ያለች ክፉ ሀገር ናት ለኢትዮጵያ። አሁን ደግሞ የቀረውን ማለት ነው ክፍል ወደ ራሷ ለመጠቅለል ነው። እዚህ ላይ አስተያየት ሰጥቼ ወደ ጉዳዩ ቀጥታ እንሄድ። ኢትዮጵያ ትልቅ ሀገር ናት እና ትልቅነቷን ለመረዳት ትልቅ መሆን ያስፈልጋል። ይህንን ትልቅ ይህን ትልቅነትና ትልቅ ተልዕኮ ለመረዳትና በሱ መጠን ለመቆም የሚጠይቀውን እውቀትም ልምድም ክህሎትም ብቃትም ይዘው ለመገኘት ሳይችሉ ግን ደግሞ ስልጣን ላይ ለመቆየት ብቻ የምትፈልግ ከሆነ አስቸጋሪ ነው። ኢትዮጵያ ስትሆን ትልቅ ሰው መሆን አለብን። የትልቅነት መገለጫ ሀገር ውስጥ ያለውን እንካስላንቲያ ማቆም አለብን። የኢትዮጵያን የውስጥ ጸጥታና ሰላም ማረጋገጥ አለብን። ስለዚህ ግብጽ ይህን እያደረገች ከሆነ ይህን እንድታደርግ የሚያበረታታት ነገር አለ። ይህ ምንድነው? የእኛ ከውስጥ አገር ለመሆን አለመቻል፣ የውስጥ ሰላማችንን አረጋግጦ በአንድ ላይ ከግብጽ ጋር ለመቆም አለመቻል። ምክንያቱም የየራሳቸውን ጉርሻ የሚፈልጉ ኃይሎች ናቸው። አሁን በዙሪያ የምትመለከት ገብተዋል። ይሄንን ኖ የሚል ድሮ በታሪክ እንደምናውቀው ማለት ነው ሀገሪቱ በክልል ተቆላልፋ ማለት ነው ከየክልላዊ አስተሳሰብ ውጪ የሆነ ገብቷል ኖ የሚል ወገን ከመሀል ብቻ አለ መነሳት ያለበት። ከዛው እንደዚህ ብለው እንዲነሱ የሚያበቃቸው ብዙ ምክንያቶች አሉ። የነዛ ሰዎች ድምፅ መጥፋት ነው ይችን ሀገር ችግር ውስጥ እየከታት ያለ። ትልቅ ኢትዮጵያውያን ነበሩ በትልቅነታቸው። እኛ ከነሱ ኮርጀን እኮ ነው ትልቅነት፣ ቢያንስ ትልቅ እንድናስብ ከነሱ ኮርጀን ነው። እነሱ ትልቅ ሆነው በተግባር አሳይተው ከነሱ ተነስተን ነው እኮ እንደ ትልቅ ማሰብ አለብን ይባላል። አሁን እንደሚነሱ ውስጥ እንደሚሻኩት ነው በዚህ እንደሚኮሩ ድል አድራጊ ኮንኬረርስ ስለመባል እንደሚፈልጉ ኃይሎች ፍላጎት ቢሆን ተራርደን ከክልል ወደ አውራጃ ከአውራጃ ወደ ወረዳ ከክልል ነው የምንሄደው። የመቀነስ ፖለቲካ ነው የሚሆነው። እያደሩ ማነስ ብቻ ነው ልዩነቱ። እሱ ቆሞ ኢትዮጵያን አብሮ የሚያቆም መሆን መቻል ነው። ይህን ሁላችንም ለዚህ መታገል አለብን። አሁን ያለው ሁኔታ በዚህ እኛ ሀገር እስካሁን በተካሄደው ጦርነትም አሁን ባለው ውስጥ ባለው ስታየው ይሄ ሁሉ ለግብጽ የሚረዳ ነው። ስለዚህ ከመርዳቱ የተነሳ ነው አሁን አንተ ባልከኝ መጠን ግብጾች ዴር ሱልጣን ላይ በሩ አሁን ባለ ላይ የእነሱን ባንዲራ ቀብተው ከሆነ በራሱ ሞት ነው፣ ቢሰረዘ ሞት ነው። በየጊዜው እየሞትን እያነስን እየወደቅን መሄዳችንን የሚያሳይ ነው። ይሄ ሁሉ ከሆነ የኢትዮጵያ መንግስት ምን አለ ነው? ይህ ሲሪየስ ኢሹ ነው። ይሄ ሲሪየስ ኢሹ ምክንያቱም ዴር ሱልጣን ያለበት ቦታ ግብጽ ዴር ሱልጣን ላይ ቦታ የላትም ነው። ኢትዮጵያኖች ኢትዮጵያ መነኮሳት፣ ኢትዮጵያን ልሂቃን፣ የኢትዮጵያን ታሪክ እያጣ የላትም ነው። ዴር ሱልጣን ከኢትዮጵያ ወሰደች ነው ብዙ ብለው ነው የሚከራ በህግ የሚከራከሩበት ጉዳይ አለ። አሁን ያለው ላይ ደግሞ ሽንት ቤት እንኳን መጸዳጃ ቤት ማለት ያሁን ዴር ሱልጣን ሲሄድ መነኮሳቱ የኢትዮጵያን ታሪክ ጠባቂዎች ናቸው።
ከግሪክ ቤተክርስቲያን ከስቅለቱ የግሪክ ቤተክርስቲያን የስቅለቱና የትንሳኤው ቦታ እኮ እዛ ላይ የተሰራ ቤተክርስቲያን እኮ ከዚህ ቤተክርስቲያን ጋር ተገጠም ነው ዴር ሱልጣን ገዳም። ኢትስ ሚራክል ለኔ ለኔ ያምላክ ተአምር ነው። እንዴት አድርጎ እዚህ ምድርና ሰማይ የተገናኙበት ቦታ ላይ ኢትዮጵያን መሃል ቁጭ እንዳደረጋት እኔ ለመላው ጥቁር በጥቁርነት እኮ ነው እኔ ተናግሬ ያለው እስራኤል ሁሉ ጊዜ ዴር ሱልጣን ገዳምን ኢየሩሳሌም ሆኜ ያንን ያየሁት እኔ በጥቁርነት አንድ ጥቁር ሰው ሆኜ ነው ያየሁት። እኔን የሚመስሉ ወይም የኔ ከለር ያላቸው በጥቁር የጳጳስ ወይም መነኩስ አልባሳት ሲወጡ ሲገቡ ግሪክ ቤተክርስቲያን የስቅለቱን ቦታ ለማየት ማለት ነው፣ ጎልጎታን ለማየት ግሪክ ቤተክርስቲያን አውዱ አውደ ምሕረቱ እዛ ላይ ስገኝ ማለት ነው። በሙሉ እዚህ ጋ ያሉ ነጭ ነው፣ ገብቶሃል? ጃፓን በለው፣ ቻይና በለው፣ አሜሪካ በለው፣ አውሮፓ በለው፣ አውስትራሊያ በለው፣ ላቲን በለው፣ ይህ ሁሉ ባለበት ቦታ ላይ አበሻ ቀሚስ የለበሱ ኢትዮጵያን ጣልጣል ብለው ታያለህ። እሱ ብቻ አይደለም፣ እዛ ውስጥ ከሚወጣውና ከሚወርደው የነጭ ቀሳውስት መካከል ቅድም እንደነገርኩ ጥቁር እንትን ያደረጉ ራሳቸው ጥቁር የሆኑ መነኮሳት ተቀላቅለው ታያለህ። የግሪክ አሁን ይህን የምናገረው ደጋግሞ ላዩትና በታሪክ ለሚያውቁ ሰዎች አይደለም። በነገራችን ላይ በአንድ ነገር ላይ ያለ መነካት እንዳንተ አስተሳሰብ ይለያያል። እኔ ይነካ በጣም በጣም ይነካኛል፣ እደነቃለሁ። እኔ የእግዚአብሔርን ተአምር ነው የማረጋግጠው። የእግዚአብሔር ተአምር ካልሆነ በስተቀረ ኢትዮጵያ እዛ ቦታ ላይ በኢትዮጵያ በኩል ደግሞ ጥቁሩ ሕዝብ ሴንተሩ ላይ ይህንን እና አሜሪካ $1 trillion ለመግዛት ይህን ቦታ አይናቸው ላይ አሉ። አባበል ገብቷል። እዚህ ቦታ ነው ያለ ነው። ይሄ ቦታ ኢትዮጵያ ብቻ ነው የመላው ጥቁር ነው፣ ገብቷል? ስለዚህ የዚህ ሃይማኖታዊ ብቻ ሳይሆን ነው የምነግርህ፣ ብዙ ፋይዳ አለ። በብዙ መንገድ ልታየው የምትችለው ነገር ነው። ይሄንን ለመጠቅለል ነው ግብፅ እያጠቃች ያለች። ከዚህ በፊት ያደረሰቻቸው ጥፋቶች፣ ዝርፊያዎች እንዳሉ ሆነው ማለት ነው። እንደገና የግብፅን ባንዲራ ያቅለሸልሽኛል። እኔ በዚህ ጉዳይ ላይ በጣም አዝናለሁ ራሴ። ማንም ላይሳምነኛ ግብፅ የኢትዮጵያ ጠላት ናት፣ መሰረታዊ ጠላት ናት። ገብቶሃል? ይሄን መጨበጥ ያለበት ኢትዮጵያ። ለዚህ ነው ደብረ ታቦር ላይ የደብረ ታቦር ዩኒቨርሲቲ ምንድን ነው የሆነች ሮኬት አስወነጨፈ። ለምን 2 ሜትር ወንጭፎ አይወድቅም? ቆሜ ነው ማጨበጭ ነው ይህ ገንዘብ ካለ ኢንቨስት ማድረግ ያለብን እንደዚህ አይነት ቦታ ላይ ነው። ራሳችንን መከላከል አለብን። ገብቶሃል? ወጣቶቻችንን የሳይንስና ቴክኖሎጂ ቀናይነት እንዲያድርባቸው ነው ማድረግ ያለብን። በየአንድ ኢንች መሬት ላይ የሄዱ የሚከታከቱ ለማንም የማይበጁ መሆን የለባቸውም። ይህች ሀገር መስራት አለባት። ወጣቱ በፍጹም በአዲስ መልክ መቀረጽ አለበት። ዓለም እያመነጠን ነው፣ ጊዜና ግል እየጠፋ ነው። ኢትዮጵያን ማኖር የኢትዮጵያን ሁሉ ኃላፊነት ነው። ስለዚህ ዴር ሱልጣን ላይ አንተ ያልከኝ ነገር ደረሰ ያልከኝ ነገር ከዚህ የተነሳ ነው መሆን የሚችለው እና አሁንም እኔ ይህን መልእክት ማስተላልፈው በዲፕሎማቲክ ቻነል አማካኝነት ኢትዮጵያ ድምጿን ማሰማት አለባት። በእውነትም ህዳሴ ግድብ ላይ የነበረኝ መግባት ተነሳሽነት ለምን የፈለገ ነገር አይመጣም? ለምን ተያይዞ ማለቅ የሚባል ነገር አይመጣም? ግብፅ ኢትዮጵያን የምታፍርበት ጊዜ መፈጠር አለበት። ገብቷል? በግብፅ አጀንዳ ሁሌ የምንወጋ የምንዋጋ ህዝቦች መሆን የለብንም። ይሄን ለማድረግ የሚፈልጉ ሰዎች እንዴት ነው እንዲህ አይነት ተምኔት የማይኖረው? ከትንሽ ነገር ነው የሚጀምረው፣ ከተግባር ነው የሚጀምረው። ወጥኔ በወጣቱ አምናለሁ። የወጣቱን ጭንቅላት ማጽዳት ግን አስፈላጊ ነው። የሳይንስ እና የቴክኖሎጂ ቀናይነት እንዲያድርበት ማድረግ ነው። የስራ እድል መፍጠር ነው። ገብቷል? መሬት ላይ ባት ልክ እንደ ታሪክ የሚቆራቆስ ማድረግ የለብን። ይሄን እኔ በጣም አዝናለሁ። ይሄ መሆን አለበት። እነዛ በዕብራይስጥ ሲናገሩ ያያቸው እናቶች ያው ኢየሩሳሌም ላይ ብዙ ኢትዮጵያን ይኖራሉ። ኢትዮጵያ ብዙ ገዳማ እንትኖች አሏት፣ ህንፃዎች አሏት። የተለያዩ የቀድሞ ትላልቅ ሰዎች ሴቶችና ወንዶች እንትን እያሰሩ ማለት ነው፣ ምንድነው ህንፃ እያሰሩ ለገዳሙ ገቢ እንዲሆን ሰጥተዋል። ስለዚህ እንደውም አንድ ህንፃችን ላይ ለምሳሌ ብዙ ኢትዮጵያን ተከራይተው ይኖራሉ። እዚህ ላይ ማነሳለ
እግዚአብሔር በዛ ቦታ ላይ ያለ ምክንያት አላስቀመጠንም። ገብቷል? ዴር ሱልጣን ጠቢቡ ሰለሞን ለንግስቷ ሳባ እሱ ለጠይቅ ሲል እንግዲህ ብዙ አጋሶች ይዛምት ነው የዝሆን አለ የተለያዩ ለሱ የሰጣን ተብሎ ይታመናል። ለሱ መታቆይበት ተብሎ ይታመናል። እኔ ምክንያት ምን ይሁን በንጉስ ሰለሞን ግዜ ለኢትዮጵያ ለንግስት ሳባ የተሰጠ ቦት እርስታችን ነው ብዬ ነው ማለት። ይሄ አይሁዳዊ ቅርስ አለው። አየህ? ይሄ ስሪቱ ከክርስትና በፊት አይሁዳዊ ቅርስ አለው። ገብቷል? ሁለተኛ ይሄ በዛን ዘመን ኢትዮጵያ ያገኘችው ቅርሷን ለነገር ከኢትዮጵያ ክርስትና ከመቀበል በፊት ማለት ነው። ስለዚህ የጁዳይዝም ግኝት ነው። አሁን ይህ የተሰጠን እርስት በኋላ ላይ የክርስትና ታምር የተፈጠረበት ነው አይደል? እርስቱ ኢትዮጵያ ስታገኝ የሶስት ሺህ ዓመት ታሪክ አለ። ነገር ግን አሁን ባለው የክርስትና እምነት ልቡ ላይ የሚገኝ ቦታ ነው። ይሄ በእግዚአብሔር እቅድና ፕላን የተደረገ ካልሆነ በማን ተደረገ ማለት ይቻላል። ስለዚህ እዚህ ላይ እስራኤል እስከ 300 ሺህ የሚደርሱ ቤተ እስራኤላውያን አሉ። ገብቷል? ወደ ቃል ኪዳን ምድር አገራቸው ኢየሩሳሌም እግዚአብሔር አስገብቷቸዋል። እነሱ ኢየሩሳሌም በገቡበት የታሪክ ወቅት ዴር ሱልጣን ገዳም የኢትዮጵያ ክርስቲያኖች የኢትዮጵያ ቤተክርስቲያን ነው። ሁለቱም ዴር ሱልጣን ያ ግብፅ ለግብፅ ተላልፎ ይሰጣል ማለት በፍጹም ከንቱነት ነው፣ የማይሆን ነው። ወደፊትም ኢትዮጵያ ጠንካራ ከሆነች ዱዋል ሲቲዘንሽፕ የሚባል ነገር የለም እንጂ በእስራኤል የኢትዮጵያ አምባሳደር ልታደርጋቸው የሚገቡ ለሀገራቸው ኢትዮጵያ ያላቸው ፍቅርና የአርበኝነት ስሜት የተረጋገጠ ገብቷል። የጸኑ የቆረጡ በሚገባ የፖለቲካና የዲፕሎማሲ እውቀት ያላቸው በዚህ ህይወት ውስጥ ያሉ ኢትዮጵያውያን መካከል ነው አምባሳደር መሾም ያለብህ። ዴር ሱልጣን ገዳም ቀጥተኛ የኢትዮጵያ ክርስቲያናዊ ህይወት ስፍራ ቢሆንም የአይሁዳውያን የቤተ እስራኤላውያንም ቅርስ ነው። ዴር ሱልጣን ውርስ ነው፣ ታሪካቸው በኢትዮጵያዊነታቸው። ስለዚህ አሁን ዛሬ በተቀባም የማበሳጨት ዓላማ ካልሆነ በስተቀረ ሊሆን የሚችል አይደለም። የእስራኤል መንግስትም ይሄን ስህተት አይሰራም። ወደፊትም ምለው አሁንም ባለበት ሁኔታ የመነኮሳቶቻችን መጸዳጃ ቤት እንኳ ስቴትስ ኮ አንቴ በሚባል በፍርድ የተያዘ ጉዳይ ነው ተብሎ ስትገባ እንትን ይላል፣ ይዘለፍጣል። ገብቷል? ጎጆቸው የመነኮሳቱ ጎጆ እኔ ማንኛውም ባለጸጋ ሊሄድ ይገባል ነው ምለው። ኢትዮጵያ ያንን አፍርሳ ትልቅ አድርጋ ልትገነባ ትችላለች። የዘመን አይነት ጉዳይ አይደለም። እንደዚች ነች ጎጆቸው፣ በሲሚንቶ የተሰራ ዋሻ ነገር ነው። በቃ እዛ ውስጥ ነው ያሉት። መቀመጫቸውም እንደነገርኩ መጸዳጃ እንኳ ለመቀየር ይሄ ደጋግሜ እንዳልኩት እስራኤል የእስራኤል ኃላፊነት ነው። ስቴትስ ኮ አንቴ ቢባልም በ21ኛው ክፍለ ዘመን ገብቷል። የዓለም ምዕመናን በሚያርፉበት ዘለውት ሊሄዱ በማይችሉበት ከ13ቱ ምዕራፎች ሁለቱ ገብቷል። ሁለቱ በሚያልፉበት ቅዱስ ቦታ ላይ ዓለም ማለፉ አይቀርም። ዓለም በዴር ሱልጣን አልፎ ስለ ኢትዮጵያ ታሪክ ሰምቶ ሙዳየ መጽዋት ሰጥቶ ነው መጨረሻ ላይ ወደ ግሪክ ወደ ስቅለቱ ቦታ የሚያልፈው። በ21ኛው ክፍለ ዘመን ኢትዮጵያኖችን በህግ ስም ነው የምነግርህ። እንደዚህ አይነት መጸዳጃ ዓለም እንደዚህ አፍጠት እንዲሄድ ማድረግ የራሱ የእስራኤል ክብር ነው። ይህንን እስራኤላውያን ሊነግሩ የሚችሉ ኢትዮጵያውያን ቤተ እስራኤሎች አሉ፣ በፖለቲካ ስልጣን ውስጥ ያሉ፣ በፓርላማ ውስጥ ውክልና ያላቸው ስፒክ አባውት እና ግብፅ ይህንን ያደረገችው ምንድን ነው እኛን ለማበሳጨት ነው። ግን በጣም እርግጠኛ ነኝ እና ያ ቀን ይመጣል ግብፅ ትሰበራለች። ከአንተ አባባል ስነሳ ኢትዮጵያ በእስራኤል ውስጥ 300 ሺህ ዜግነት ያላቸው ትውልድ ኢትዮጵያኖች አሉ። እነዚህ ባሉበት ቦታ እኛ ኢትዮጵያኖች የዴር ሱልጣን ገዳምን አናጣም ብለን ተስፋ እናደርጋለን። መንግስት እንደ መንግስት ግን
የኢትዮጵያ መንግስት ደግሞ ይሄንን ከግምት ውስጥ ከቶ ሊጠይቅ የሚገባውን ጥያቄዎች መጠየቅ አለበት። ይሄ በኢትዮጵያ ይዞታነት እንዲረጋገጥ ከመንግስትም የሚጠበቁ ነገሮችን ማድረግ አስፈልጊ ነው ብያምናለሁ። ግን አንድ ጥያቄ ልጠይቀ ቀድም ስታነሳው ነው ትውልደ ኢትዮጵያኖች በእስራኤል ውስጥ በዜግነታቸው እስራኤላዊ ሆነው የሚኖሩ አሉ። በጣም በርካታ ኢትዮጵያኖች ለምሳሌ ያክል አንተንም ማንሳት ይቻላልና እንደው ቀድም ስታነሳ እንደው ኢትዮጵያ አምባሳደር መሾም ካለባት እስራኤል ውስጥ ትውልደ ኢትዮጵያኖች አምባሳደር ሆነው ማገልገል ይችላሉ ለይ ነበርና በውስጥ ያለውን ቁጭትና ጉጉትም ጭምር ነው ያየሁትና እንደው ዓለም አንተ አምባሳደሩን ብትባል ትሆናለህ? ቦታው ሐላፊነቱም የእውቀትና የስልጠና ጉዳይ ብቻ ሳይሆን የተፈጥሮ ሆኖ ለእኔ አይመችም። እኔ በአብዛኛው ኢንትሮቨርት ነኝ፣ ወደ ውስጥ የሆነ ሰው ነኝ እና ዲፕሎማሲ ከሰው ጋር መኖር ነው። ዲፕሎማሲ ከኃይል አካባቢ አለመጥፋት ነው። ገብቶሃል? ውል መቋጠር ነው፣ ውል መፍታት ነው። እና ያ በጣም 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 ማቹርድ መሆን ይጠይቃል፣ መብሰል ይጠይቃል፣ ከሰዎች ጋር መዋልን ይጠይቃል። ብዙ ነገሮች ይፈልጋል። ዲፕሎማሲ ቀላል ስራ አይደለም። ዲፕሎማሲ በኃይል ኮሪደር ላይ መተላለፍ ነው፣ ከዛ ከያለ መጥፋት ማለት ነው። እና በጣም ኤክስትሮቨርት መሆን አለብህ፣ ወደ ውጭ የሆንክ ሰው መሆን አለብህ። ሰዎችን ማግኘት የምትፈልግ ገባ አፌብል የሆንክ በቀላሉ ሰዎች ሊቀርቡ የሚችሉ አንተ በቀላሉ ሰዎችን መቅረብ የምትችል ቁም ነገር መስራት የምትችል ሚስጥር መያዝ የምትችል ብዙ ነገሮች ያደርጋሉ። ለዚህ ብቁ የሆኑ በዚህ በጣም ልምድ ያላቸው በርካታ እንደው ኢትዮጵያኖች አውቃለሁ። እንግዲህ ብዙ መጽሐፍቶች ላይ ስለ እስራኤላውያኖች እንደው ሀፍካስት እንኳን የሆኑ እስራኤላውያኖችን ስታይ በሌላ ሀገር ላይ ለምሳሌ በአሜሪካ ውስጥ የሚኖር በአሜሪካ ውስጥ የተወለደ እስራኤላዊ ሀፍካስት ሆኖ የእስራኤል ነገር ሲነሳበት የትኛውን አሜሪካንን ራሱ ለማን ነው የምትሞተው ብትለው አሜሪካ ውስጥ ተወልዶ አሜሪካ ውስጥ ኖሮ ያለ አንድ እስራኤላዊ ስለ እስራኤል ክብርና ባንዲራ ነው መሞት የሚፈልገው። ኢትዮጵያውያኖችስ አሁን እንደ ኢትዮጵያ ውስጥ ተወልደው አድገው የሄዱ እስራኤላውያኖች ትውልደ ኢትዮጵያን እና በዜግነት እስራኤላውያኖች የሆኑ እንደው ለሀገራቸው ነው ከፍተኛ ፍቅር ያላቸው አሁን ለሚኖሩበት እስራኤል ነው? ቤተ እስራኤላውያን በማንኛውም መመዘኛ መነሻቸው የተለያየ ሊሆን ይችላል። መነሻቸው ወደ ኢትዮጵያ መጥተው በዚሁ የቀሩ ዕብራውያን ወይም ደግሞ የተለያዩ መላምቶች ይሰጣሉ። በዚህ የየመን ጁሾ በንግድ በምናምን እየመጡ በመገናኘት ሃይማኖትን የተቀበሉ የሚሉም አሉ። ራሷ እስራኤል በይፋ እንደተቀበለቻቸው ደግሞ የጠፋው የዳን ዘር ወገኖች ናቸው። ከእስራኤል 12ቱ ነገዶች 10ሩ የሉም እየጠፉ ነው የሚባሉት። ከነዚህ ውስጥ እንግዲህ የጠፉ በየጊዜው እየተገኙ ነው የሚመጡት እና የዳን ዘሮች ናቸው ተብሎ ነው እውቅና የተሰጣቸው። ይሄ ማለት ግን ኢትዮጵያ አፈር ላይ የበቀሉ ናቸው፣ ከኢትዮጵያ አፈር ላይ አፍርተው የበሉ ናቸው። በማንኛውም መመዘኛ 100% ኢትዮጵያን ናቸው። እስራኤልነታቸው ደግሞ እንዲሁ 100% እስራኤላውያን ናቸው። ገብቷል? ስለዚህ ኢትዮጵያን ማገልገል ማለት እስራኤልን መጉዳት እስካልሆነ ድረስ ገብቷል። ለኢትዮጵያ መቆም በእስራኤል ላይ ማመፅ እስካልሆነ ድረስ ምንም የሚያሻማቸው ጉዳይ የለም። እስራኤልን እየወደድክ ለእስራኤልም እየቆምክ ለኢትዮጵያም የማይነቃነቅ ግድግዳ መሆን ትችላል። ለምሳሌ ዴር ሱልጣን ገዳም ማንም ሊፈቀው የማይችል የኢትዮጵያ ርስ ነው። የኢትዮጵያ ብቻ ሳይሆን ደግሞ የአፍሪካ ህብረትም እንዴት ብሎ ሊልለት የሚገባ የጥቁሩ ህዝብ የጥቁሩን ዓለም በእውነት ነው የምነግርህ። እዛ ስትመለከት ነው እንዲያው አንዳንዴ እኔ እንደማስበው አንዳንዴ አለመማር የዋህ መሆን ሙሉ መሀይምነት የሚሰጥህ
ድፍረት አለ፣ ንጻነት አለ። በዛ ድፍረት ውስጥ ስላደግ እግዚአብሔር ነቅና ጥቁር ብሎ በፍጥረት አለማዳላቱን ለማረጋገጥ እንደማስረጃ ሊጠቀስ የሚችል ቦታ ነው። እዚህ ቦታ ላይ በነጮች መካከል ኢትዮጵያን ግንባር ቦታ ከስቅለቱ ግድግዳ ጋር አያይዞ እዚህ ቦታ ላይ ሲያስቀምጠን እኔ የእግዚአብሔር ፈቃድ ነው ብዬ ነው የማስበው። የእግዚአብሔር ፍቃድ የሆነ ደግሞ ማንም ይነቀንቋቸው። ስለ እግዚአብሔር ፍቃድ እኛ እናልፋለን እንጂ እና ይሄ በዚህ ውስጥ ቀድ ነገር ያለ ኢየሩሳሌም የኢትዮጵያ በሚል አይደለም የሚያደርጉት። አንድ ጥቁር ማንኛውም ጊኒያዊ፣ ኡጋንዳዊ፣ ካሜሩናዊ፣ ደቡብ አፍሪካዊ፣ ኬንያዊ፣ ሱዳናዊ ማንኛውም ጥቁር ሰው ገብቷል ሲያይ ይመሰጣል። ኢትዮጵያ ባለችበት ቦታ የእሱም ነው። የአፍሪካ ህብረትም ድምፅ ላይ ነገር ግን የአፍሪካ ህብረት ኦልሬዲ መሞቻውን በውስጡ የያዘ ስለሆነ መቼም ድርጅት አይሆን። የአፍሪካ ህብረት ይባል የአፍሪካ ነ ድርጅት ግብፅ የምትባል ሀገር በአጠቃላይ ይሄ የአህጉራዊ ድርጅት በነገራችን ላይ ቤዚካሊ በእንትን መሆን የለበትም። በምንድን ነው መሬት ላይ በተመረኮዘ አለ። ለምሳሌ የአውሮፓ ህብረት እንደመከል እንግሊዝ አውሮፓ ውስጥ ያለች አለም በዋነኛነት እንግሊዝ ከአውሮፓ ህብረት የወጣችበት ምክንያት ለእኔ ግብፅ አለ፣ ለማንም ግብፅ አለ። ገብቷል። የመለየት ገብቷል። ከነ ጀርመንና እነ ፈረንሳይ በበላይነት ወይም ደግሞ ከነሱ አንጻር እንትን ላለመሆን ያደረገችው ነው። ግድግዳ በሯን ለመዝጋት ያደረገችው ነው። አሁን እንግሊዝ ያደረገችውን ብታደርግ ለአንድነት በጣም ማትስማማ ሀገር ናት። ገብቷል። ሴም ቲንግ ግብፅ የሁለት ድርጅት አባል እንዴት ትፈቅዳለህ? ወይ የአፍሪካ ድርጅት አባል ወይ የአረብ ሊግ አባል። ገብቷል። አፍራሹ መርዙን አቅፎ የቆመ ነው የአፍሪካን ድርጅት መሪ የአፍሪካ ህብረት። ይህንን ማረም እስካልቻለ ድረስ፣ ይህንን ለማሰብ እስካልበቃ ድረስ በአፍሪካ እንትን ላይ የምትለው ተስፋ የለም። ነገር ግን ኢትዮጵያውያን በዚህ ጽኑና። ስለዚህ በመላው ዓለም የሚገኙ ኢትዮጵያውያን፣ እዛው ኢየሩሳሌም ውስጥ የሚገኙ ስደተኛ ኢትዮጵያውያን፣ ክርስቲያን ኢትዮጵያኖች፣ መላው ቤተ እስራኤላውያን ስለ ዴር ሱልጣን ገዳም ሊያውቅ ይገባል፣ ሊነገረው ይገባል። አይሁዳዊና ክርስቲያናዊ ቅርስ፣ አይሁዳዊ ቅርስ ክርስቲያናዊ ህይወት ማንጸባረቂያ ቦታ ነው ያ። ስለዚህ አሁንም የሚገርመኝ ነገር የስዛ ውስጥ ከቆሙ ከጠባቂዎቹ ከእስራኤል ወታደሮች መካከል ኢትዮጵያዊ ወታደሮች አሉ፣ ኢትዮጵያ ቤተ እስራኤል ወታደሮች አሉ። እንዴት ምን እንደሚሰማ አስበው። ስለዚህ ይሄ ነው እና ኢትዮጵያን ማገልገል ለኢትዮጵያ መቆም ለአንድ ቤተ እስራኤላዊ እስራኤልን መክዳት እስራኤልን ሊሆንበት አይችልም። ኢንፋክት እስራኤል ከራሷ ብሔራዊ ጥቅም አንጻር ግብፅ በከፍተኛ ደረጃ የምታስፈልጋት ሀገር ነች። እስራኤል ከግብፅ ጋር ያላት ግንኙነት ደግሞ ስትራቴጂክ ነው። ገብቷል። አልፎ ተርፎ የኢትዮጵያ የሆነን ገዳም ጥንታዊ ገዳም በማናለብኝነት ግብፅ እንድትወርሰው ግን እስከ መፍቀድ ባሪያ መሆን ማለት ግን አይደለም። ገብቷል። ከየት እስራኤልን እዛ ቦታ ላይ የከሰታት ከ2000 ዓመት ስደት በኋላ እውነት ነው። ኢትስ ትሩዝ ትሩዝ ነው። እዛ ቦታ ላይ ትሩዝ ስትይዝ ኃይል አለ እዛ ቦታ ላይ ለመቆም። ኢትዮጵያ እውነት ናት። ዴር ሱልጣን ገዳም የኢትዮጵያ ነው። አባባል ገብቷል። ምንም አይነት ኮምፕሮማይዝ ይሄንን ለግብፅ አሳስቦ ሊያሰጣቸው ገብቷል። ሁሉንም እውነት ደፍጥጠህ የምታገኘው ወገንተኛነት ሳይሆን ባርነትን ነው፣ የባርነት ነው የሚሆነው። ስለዚህ የፈለገ ደግሞ ይሁን በዚህ ጉዳይ ላይ የኢትዮጵያ ቤተ እስራኤላውያንም ወደኋላ የሚሉበት አይደለም። ስለ ኢትዮጵያ ቅርስነት፣ ስለ ኢትዮጵያ ታሪክነት ለዴር ሱልጣን ገዳም እያደሩ እየነቁ ይቆማሉ፣ ድምፃቸውን ያሰማል፣ ያስተጋባሉ። ያለ ነው። አሁን ለምሳሌ ነው ሁሉም ይሄን እኮ ያደርጋሉ እና ከዚህ አንጻር ምንም የሚጋጭ ነገር የለውም። እና ምናልባትም የነገዎቹ ይሄን ስለ ኢትዮጵያ ቅርስ የሚቆሙ እነሱ ሊሆኑ ይችላሉ ብዬ ነው የማስበው። በዛ በቦታው ላይ በብዛት በፖለቲካው የተደገፉ በሁሉ የተደገፉ ነው የሚሉ ወገኖች ናቸው። ስለዚህ ዴር ሱልጣን ገዳምን ግብፅ የግብፅን ባንዲራ ከሆነ ይሄ የግብፅ ማንኛውም ወጣቱ ሊረዳል የሚፈልገው ይህን ነው። ምክንያቱም ኢትዮጵያ ሁል ጊዜ ከግብፅ ጋር በሰላም ለመኖር ጥራለች እና ግብፆች ይህን አቋማቸውን ለውጠው ኢትዮጵያንና ሕዝቧን እንደ አገርና እንደ ሕዝብ ቆጥረው በሰላም ለመኖር ቀናይነት እስካላሳዩ ድረስ
የነሱ ህሉና መጠንከርና መገዘፍ በኢትዮጵያን እርስ በርስ መባላት ብሎ መጥፋት ነው ብሎ ስካምኑ ድረስ ማንኛውም ኢትዮጵያዊ ወጣት የኢትዮጵያ የማለክ ተገዘተች ጣላት ሆነና አውቆ እንዲያድግ ነው ፈልገው። እኔ በትልዳምናለሁ ዛሬ መተኩስ ዛሬ ምንም ባይኖር ነገ ይሰራል አንዱ ልጅ ደባ ዛሬ ስንናገር ማንሰማ ቢሆን ነገ አንዱ የሚሰማ ዲፕሎማት ይመጣል። በጣም ነው ማምነው ይሄን የሚሰማ ወጣት በጣም ነው ማምነው ይገርማል። እንዴ እኔ በህይወት ዳልኖር ይችላል ግን ከልጆቼ ማህል ሊሆን ይችላል ወይም ደግሞ ልጆቼ የሚደነቁበት የመብት ተሟጋች ነው ኢትዮጵያዊነት ተሟጋች ነው እና እኔ ጊዜ ይዋሊደር እንጂ ኢትዮጵያን ያነሳታል። እውነት ነው ነጋችን ከፊት ለፊታችን ነው ያለው። ኢትዮጵያ እያበራች ከፍ እያለች ትመጣለች። አሁን አንዳንድ ነገሮች የያዙን የተውተበተበ ነገር ውስጥ ያለን ቢመስልንም ይነጋል ብዬ እኔም አምናለሁ። ዓለም የዴር ሱልጣን ገዳምን በጣም በሚገርም መልኩ በቁጡነት በመንፈሰ ጽኑነት ነው ያብራራውና ያለን ጉጉት ሁሉ በይበልጥ እንዳይበት ነው ያደረከኝ። ይህ የኢትዮጵያኖች ሁሉ ፍላጎት ነው። የኢትዮጵያኖች ብቻ ፍላጎትም አይደለም አንተ እንዳልከው የአፍሪካውያን ሲምቦል የተደረጉበት አንዱ ምልክት ነው በክርስትናው ሂደት ውስጥ ይሄ የኔ መምነት ነው። ስለዚህ የዴር ሱልጣን ገዳም በኢትዮጵያኖችና በእስራኤል ውስጥ የሚኖሩ ትውልደ ኢትዮጵያኖች ነገ አሁን ያለችው ሳይሆን በግብጾች የተያዘው ሌላኛውም ስፍራ ወደኛ ይመለሳል ብለን ተስፋ እናደርጋለን። የዛሬ ተስፋ የነገ ተጨባጭ ውጤት ነው ብዬ አምናለሁ። ይህ የቤተ ኢሳቅ ፕሮግራም ነው። ቤተ ኢሳቅ ዘወትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት ይቀርብላችኋል። ቤተ ኢሳቅ በፕሮግራማችን እንደተደሰታችሁ አንድ ቁም ነገር እንደጨበጣችሁበት ተስፋ አደርጋለሁ። መልካም በዓል።